لقد جعلت مويه زوجي ده في انزر القدم اجزاء جنسا بعد كل يوم نزال زوجي زي فيها قطاتات برفروندوم كمزو سنقليزو وعل بريتوريا مستفرمه نابن داقو حفته دربيو مورد برت ويانه بمورد برت امحران بمورد برت ايرتران زبل سم تغيرو مايك هامر امريكا مقاله اخريا ما يتمناي غيروه اجندا خملالس تاكو حقيقو يركب ود بشاشا زتبهلا مقباري قتصل وين وعقد ما ناي سلطان چنن تقتصل قوديو مسكم زعينت ناي نفحيتو بحري استلابسو ترنياتات اكابه حبير كامسرح كم زي كال زترات ارنقر اي كونن اتفتاح داء انتا ايود ابولكم حز ودحاو بوي نود بشاشا سيا اي خمزلا اخو وخم زي فلتكا ابتلقات بولتيكا خا كي اتخا چونت هزبخا اريخا ابقزخا تراسب مخانو نجيركا ابدورفو بلساب لعيخا بحري بزيكا ابسئلي بقبر خمزي تركب ملق تحزل فريم ما سكيمكا نمالالي تمجف عزخون دلدل مقدن مقدن توعائلكا مأتون عبداللايكا زخون ماستر كي تركيبكا الزاويركا نعدو مفناو كالي بولوتيكاو تاكتيكي ودحاو بوي سلام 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 تخاتاتلتي سون ميديا أبزوز اللهم السلام كم يبزاح صبوع ناي عرب تجيزي يحليفكم تكون تسفاي قبر بلومي أزي وانا وزعبا مدبال لنا نجمر تنقل حبري تاخلاتكم تخاتاتلتي سون ميديا أول سعيد سنتبباو مس ودت أباهك على المحتد غير مارلو أبتا هدمون أخيكم كتكاتاتلوا أباق بمغاد كاس سبسكرايب شير ناقبوركم ناول حاونا خد تابعوا بزقات امن داتا لابقو عدمت عناني من نيلكم وردت ابا حاونا خا صبوق نايم الزنقع ونالكا يمنا ديقيمة دقاقيمة ونخلينا معلتي قلنا متى عيك تقابران تقيري كون انتحطو ولا بزيز لنا يا درجة زي اوشتها قرز اللو من اسي ابقنبارات اللو من اسي ولا ابتوديت زخونه تعلم بزي حتو زلنا اي تكنولوجيا اي بصح اي فلوتو قل كابتي انفورميشن تخويله هنا بلا ينخلي يفلطو يقولو اتي اب داسبورا دلو رابعي جنبار دبهاللو مخنيات كوسي السو حدا جنباري كما يتبدو هو ما يتقطمو انت يقات ما اسنت ايمت قالت تي تي باهلا بتعني ازي دزبل ام نغر زلو وي ابو بمخات ابتا ناي اول سعيد دقيمنا دقاقيمنا سبسكرايب بمقبار شير كومون اب هاناتي كومنتي بمصحف كنا تبابعون بزيقات آمن داتا لابوهو أول حاونا قاشا تغبل نحناون دارقا أب كوميتاتينا موزر لنا تقال محتاة كوي فوتواني تقال محتاة دحاني قنصب بقيرنا هنزاورينا عددات تنكيو كلاتكم كاا بتعامي زوز قنوكم لايك شير اي تحمقون لتنها قراوي ميدياتات كسل سنة عابيا سنزلوون تنبع الأول سعيد زاموسونو كاا أزيوم أقد سنغونو مهارتي أنغا قحتي عم ترى حصات صوني حمو بزقاتامي سبسكرايب عين حمو سبسكرايب عين حمو اوكي لومي كمتي اغرس تري وزر لكم نود بشاشه متشم ابز حالف اوان من جيرينو مالتي نتوم كادرات اكيبا نحنا بدي حكي ولا حدا زحزنا يلن كاب اف دغ دبر برهان دبر سينا ناي شعبيه حيلي مديسنا كاب اف دغ دبر ابراهام كم خا دبر سينا دا شعبيا حيلي دا ايملي سنام در 4 كيلو متاو ست زقله لينيرو تذكروا يا حم شعو غيزي ناب امارات نخادم دارغا ساتو قريبي نيرو كم ناب مقله ارزلو برلو كنتات نحيتات مثل خال ايرترا خي نغره مالتي موليو دحرموصا امونغو منجس ايرترا كم خا ودو بشاشان زغونه نغرات نيرو مالتي تذكروا يقوم بريزنت سياسه فوركي ابتك على محتت قداماي مالتي تجيغا استفصمه مالتي عبي جيغا عبي سحتت يلون يرو ود بشاشه ابدغ دبر ابراهيم كحو مجمرو مالتي يوم تقالاطيفو لا عبد حالو بمخاد مالتي يلا ادحنني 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 قينا مالتي اذا قينا كبقع مالتي دوم عندها مچم ጌታቸው ረዳ ጽቡቅ የሩ ዝገልጾ ወድ በሻሻ ከምጌታቸው ረዳ የሩ ጽቡቅ የሩ ዝገልጾ የለም ለጌታቸው ረዳ ሀይ ጥቆመል ይዘሉ አመጠረሻ
ዓለም ገብረ ዋህድ እንድሕታ ቀዲሞ ተዘይ ቀዲሞ ግን በዓሉ ከምጥሮ እዩ ሰዓር እቲ ኩነታት ናበይ ከምዝኸድካ ሓቢር ናሩ ኢና ስተ ወዲ መሻሻ እንታይ ኢሉ ሎም ማዓልቲ ንስማዓ እዩ ነፃነት ከክብርና ልቆ ከመታየት ጋር የተያያዘ ነው ብለዋል። ኢትዮጵያ የሚለው ስም ከነፃነት ከክብር ልቆ ከመታየት ስለ ሀገር ስለ ህዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶች አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ሁለተኛው ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሳ ወዲ መሻሻ ጥዕና ዘለዎ ሰብ እኮ ይመስለኒ። ከምስሪእዎ ዘለኹም ካብ ጭንቀት ዝተበገሰ ከምኡ ከዓ ኩሉ ግዜ ሓደ ዝተጨነቐ ወይ ከዓ ዝተረበሸ ሓንጎል እዩ ኩሉ ከምዚ ሓያል ኮይኑ ክቀርብ ዝደሊ። ትፈኸራ ከዓ እቲ ዝነበረ ስርዓት እውን ናይ ቅድሚ ሕጂ ናይ ሃይለስላሰ ንበሎ ናይ ደርግ ንበሎ ከምኡውን ናይ መለስ ዜናዊ ከምኡውን እዚ ሕጂ ንሪኦ ዘለና በጀካ እታ ፈኸራ ተዘይ ኮይኑ ኣባይታ ዳርጋ 10 ግዜ 20 ግዜ ተሳዒሮ ምኾኑ እዮም ኣብ ታሪኮም ማለት እዩ። ሕኩ ከይከድና ማለት እዩ ህዝባዊ ግንባር ፀራሪጉ ማለት እዩ ንስርዓት ደርጊ ከምኡውን ንሃይለ ስላሴ ድሓር እውን ንሽፍታ ስርዓት ህወሓት ሕጂ እውን ነዚ ትማሊ ንኢማራት ዓረብ ሳንጡ ጠቕሊሉ ብህወሓት እቲ ናይ ፌደራል ዝነበረ ሰራዊት ተባታቲኑ ብናይ ሓይልታት ምክልኻል ኤርትራ ድሒኑ ክንሱ ሕጂ እንታይ ዝብለ ኣሎ ወሬርና ይንፈልጥኒ ኢና ንዓና ንኸሃርሙ ዝመፁ ዳ ኢና ንከላኸል ዳኣ እምበር ወሬርና ይንፈልጥኒ ኢና ኢትዮጵያ ኣብ ታሪኻስ ወሬራ ይትፈልጥኒ እዩ ዝብል ህዋ እንታይ ዳ ብዓዲ በጊዕና እንታይ ክትገብሩ መፂኹም ብፀሮና እንታይ ክትገብሩ መፂኹም ብዓሰብ እንታይ ክትገብሩ መፂኹም ሓይልታት ምክልኻል ኤርትራ ተዘይከላኸለኩም ከምኡ ከዓ ክለ ኣየር ናይ ኤርትራ ጥሒስኩም ኣብ ኣስመራ ደብዳብ ናይ ነፈርቲ ከምኡ ረኮታት ሚሳይላትን ናብ በዓል ወርቂ ምዕደን ብሻ ናብ ዝተፈላለዩ ቦታታት እንታይ ክትገብሩ ኢኹም ትመፁ ነርኩም ጥዕና ኣለዎ ድዩ ዳሃን ጌታቸው ረዳ ከርግፈልካ ይፅቡ ገይሩ ንኸይትራሕ ከሩቅም ኣሳፍረን መመለስ ደግሞ ተግባራችን ማንነታችንና መለያችን ነው። ኣንነካም። ከመጡብን ግን ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ሁለተኛው ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የእኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሰዋትና ለመላው የሰው ዘር ሰላም፣ ለመላው የሰው ዘር አንድነትና አብሮነት ዋጋ መክፈል ደግሞ ልማዳችን ነው። ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ጉዳዮች እንዳሉ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከማንም ጋር የመጋጨት ፍላጎትና ዓላማ የላትም ብለዋል። ነገር ግን በኢትዮጵያ ጥቅም ከመጡ በቅርብም ሆነ በሩቅ ያሉ አፍረው እንደሚመለሱ መገንዘብ ይኖርባቸዋል ብለዋል። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት ዓላማ ሀሳብ የለንም። ነገር ግን በቅርብም በሩቅም
ያሉ በቅጡ ያልተረዱ ዛሬ እንዲገነዘቡ እንፈልገው እኛ ኢትዮጵያውያንን የሰው አንፈልግም የሚፈልገንና የሚነካንን ግን እንደልማዳችን አሳፍረን እንመለሳለን። ዋ ንሕና ናትና እንደልኒና ወለ ሓደ ካብ ቦታና ናብ ዝኾነ ነገራት ክንወርር ገለ ኣይንበገስኒና እንታይ ደኣ እንድሕር ዳኣ ንዓና ተንኪፎምና ግን ፅቡቅ ጌርና ዓፀፌታ ክንምልስ ኢና ንሕና ሓያላት ኢና እዩ ዝብለሎ ማለት እዩ። ስለምንታይ ሶማሊላንድ እኳ ኣካል ናይ ሶማልያ ወደብ ዓሰብ እኮ ናይ ኤርትራ ኮእዩ እቲ ባሕሪ ምልከተናይ ዶ ባሕሪ ኣፍ ደገ ዶ ክብሎ ዝውዕል ዘሎ ንናይ መን እዩ? እዚ ሕጂ እንታይ እዩ ጭንቀት እዩ ዘዛርቦ ዘሎ። ጭንቀት ጥራሕ ደይኮነ ግን እንታይ እዩ እቲተሓሳስባ ናይ ኢትዮጵያውያን ኤርትራውያን ሓደ ነገር ክንርድኦ ዘለና እዚኣቶም ፀሬማይ ፀሪንዮም ሽንፍላዮም ከምታ ኣወት ስዒድ ሓውና ክብላ ትፀንሐ ተጠቂምካ ምድርባይ ተዘይኮይኑ ወልሓደ እውን ብድሕ ሕጂ እውን ተጠቂምካ ምድርባይ እውን ዝጠቕሙ ይኮኑ ዝተደርበየ ነገር ዋላ ሪሳይክል ንጌርካ ናብ ሓደ ነገራት ክትሰርሖ ትኽእል ኢካ። እዚኣቶም ግን ኦረዲ ድኩዕ እዮም መዳበርያ መዳበርያ ካብ ኩኑ ሓሊፎም ትርጉም ዝውሃቦም ኣይኮነን ንፋኖ ክከላኸል ዘይከኣለ ንፋኖ ክምክት ዘይከኣለ ሓይሊ ኣብ ውሽጢ ሶሙን ጥራሕ ንፋኖ ዕድል ሃቡ ንዳኣ እምበር ኣብ ውሽጢ ሶሙን እቲ ናይ ክልል ኣምሓራ ዝተፃፍፎ የኢሉ ናብ ኩናት ተበጊሱ ንሪኦ ኣለና። ለይትን መዓልትን ከዓ ፋኖ ክማረኹ ናይ ፌደራል ሰራዊት ኣብ ዝተፈላለዩ እዋናት ኣብ ገፃት ናይ ዩቲዩብ ኣቲኹም ትከታተሉ ወዲ ሕርዳ ኮይንኩም ደይ ብጣዕሚ ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው። የፌዴሪ ጠቅላይ ሚኒስትርና የጦር ኃይሉ ኢትዮጵያውያን ሓንቲ ነገር ንኽእላ ነገር ንሕርዳ ሃልያ ኮይና ምክልኻል እያ ምክልኻል ተዘይኮይኑ ንሕና ወረርቲ ይኮናን እዩ ዝብለ ኣብ ታሪኮም ግን ብወራር እዮም ዝፍለጡ ወረርቲ ዓመፅቲ ገበቲ እዮም ዝፍለጡ። ስለዚ ኩላትኩም ይሕዋት ኤርትራውያን ኣብቲ ኮመንቲ ኢትዮጵያ ገባቲት ኢትዮጵያ ዓማፂት ሃገር ዳኣ እምበር ተኸላኻሊት ኮይና ይትፈልጥ እኒ ተኸላኻሊ ረባሽት ወይ ከዓ ኣብቲ ዞባ ኢዳ ዘይተወትሉ የላ እቶም ቀንዲ ኣልሸባብ ዶ ዋላ እቶም ግብረ ሽበራ ኣብ ሶማል ዘሎ በዓላ ተጫጭሖም ከም ዓቃብ ሰላም ኮይኖም ከዓ እያኣትዉ ማለት እዩ በዓላያ ተጫጭሖም በዓላያ ብናይ ጌታቸው ኣሰፋዊ መስሪትዎም ማለት እዩ ነቶም ኣልሸባብ ዝበሃሉ ኣብ ሶማል ዘሎ። ስለዚ እዚ ትዛረቦ ዘሎ ኪኖ ጭንቀት ሓሊፍካ ትርጉም ዝውሃቦ ኣይኮነን ግን ካብ ጥፍኣት ዘድሓኖ ህዝቢ ኤርትራን ሓይልታት ምክልኻል ኤርትራን እዩ ዝኽፈለጥ ክኽእል ኣሎ። ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው። የፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የኢትዮጵያን ፍላጎት ሁለንተናዊ ሉዓላዊነትን ማረጋገጥ ብቻ ነው ሲሉም ተናግረዋል። ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። ሁለንተናዊ ሉዓላዊነት ማለት ከልመና መገላገል፣ እርዳታ አለመጠበቅ፣ ለራስ ወታደር ቢበቃ ልብስ ምግብ ማምረት መቻል፣ ለራስ ህዝብ የሚውል ቤዚክ ፍላጎቶችን ማሟላት መቻል፣ እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን። የመከላከያ ሰራዊት አሁን ያለበት የአቅም ደረጃም ለኢትዮጵያ ብቻ ሳይሆን የቀጣናውን ሰላም ለማስከበር የሚበቃ መሆኑን ተናግረው እንደ ሀገር ሁሉም ዜጋ በተሰማራበት ዘርፍ ሁለንተናዊ ሉዓላዊነትን ሊያጠናክር እንደሚገባም አጽንኦት ሰጥተውበታል። በዚሁ ጠቅላይ ሚኒስትሩ በተገኙበት የመከላከያ ሰራዊት እስከ ጌታቸው ረዳ ብምንታይ ይገልጾ ቅሚና ጌታቸው ረዳ መሃልና ግን ንሕና ወሪርና ይፈልጥ ንሕና ምክልኻል ጥራሕ ኢና እዩ ዝብል እሞ ኣብ ታሪኩ ከዓ ኣብ ልዕሊ ህዝቢ ኤርትራ ሰብ ዘይብል ንኤርትራ ከንታይ ኹም ጌርኩም ማኔርኩም እንዳሕር ኢዱ ተሓቲቱስ እንታይ ኢዱ ይክምልስ? ንኤርትራ ስንታይ ኹም ኣካይድኩም 30 ዓመት ንህዝቢ ኤርትራ ልዕሊ 300,000 ከተፅምትዎ ከለኹም ልዕሊ ብዙሓት ዓድታት ከተቃፅልዎን ክትረብፅዎን ብታንክታት ከለኹም እንታይ ኹም ትገብሩ ነርኩም ኢልካ እንዳሕር ዳ ሓቲትካስ እንታይ ኢሉ ይኽምልስ እንድሕር ዳይልና ናይ መጨነቅ ያለባቸው ወንድሞቻችን ናቸው። ለምን ባለፉት ጥቂት ወራት
ከሳውዲ አረቢያ 130 ሺህ የሚጠጉ ኢትዮጵያውያን በህገወጥ መንገድ ይሄዱ መልሰናል። ሰምታችኋል። ሳውዲ መጨነቅ አለባት። ይሄ ጉዳይ ካልተፈታ ግማሽ ሚሊዮን ሊደርስ ይችላል። በጣም ብዙ ህዝብ ነው ያለ። ታንዛኒያ በሺ የሚቆጠር እስረኛ ተፈቶ መጥቷል። ታንዛኒያ መጨነቅ አለባት። ይሄ ጉዳይ ካልተፈታ በሺ ሳይሆን በመቶ ሺዎች የሚቆጠር ሰው ሊሄድ ይችላል። ደቡብ አፍሪካ መጨነቅ አለባት። ህገወጥ ሰዎች ይመጡብኛል እያለች ነው። ይሄ ጉዳይ ካልተፈታ በሚሊዮን ሊሄድ ይችላል። ይህ እኮ 120 ሚሊዮን ህዝብ ነው። ለምሳሌ 5 ሚሊዮን ኤርትራ፣ 5 ሚሊዮን ጅቡቲ፣ 5 ሚሊዮን ሶማሌ ቢሄድ መሸከም ይቻላል? ከባድ ነው። ቀላል ነው ይሄ ነገር? አይቻልም። ወታንዛኒያ ከመሆን ስዑድ ዓረብ ኤርትራ ካልኦት ኣብቲ በረሃብቲ ዘሎ ሃገራት ንሕርዳ ባሕሪ ተዘይብኩምና እቲ ህዝቢ ተሰዲዱ ኣብ ዓድኹም ክዕለቕለቕ ኢልካ ማለት እዩ። ስኻ ግን ከም ትከላኸል ዳኣ እምበር ከም ተጥቅዕ እውን ኣይፈለጥካን ማለት እዩ። ንተን ሃገራት ወራባብቲ ዘሎ ሃገራት ዘይኮኑ ኪኖ ጥሒስካ ሃገራት እውን ንበዓል ታንዛኒያ ናብ ሳውዝ ኣፍሪካ ብብዝሒ ስለ ዝስደዱ ኢትዮጵያውያን ማለት እዩ። ስለዚ ባሕሪ ተዘይተዋሂብኒ ንቲ 120 ሚሊዮን ዘሎ ህዝቢ ኢትዮጵያ በታቲነ ንዓኻትኩም ከናውፀኩም እየ ንዓኻትኩም ክርብሸኩም እየ ዝበልካ ንስኻ ኢኻ ማለት እዩ። ስለዚ እስኻ ሽግር ናይ ውሽጢ ገዛኻ ክትከላኸል ዘይከኣልካ ንሕና ተኸላኸልቲ ወይ ከዓ ተወረርቲ ዳኣ እምበር ወረርቲ ኮናን ኢካ ትብል ኣለካ። እዚ ከዓ ሓሶት ናይ ኣእምሮ ጥዕና ወይ ከዓ ፀገም ኣለክ ውቃዕ ኣይኮንካ ንስከ ንኽድ ኣራር ዘይብው ፈረንጆች ሞደስ ኦፕራንዳ የሚብል ኣብዚኣ ፅቡቅ ገይሩ እዩ ዝገልፆ ጌታቸው ረዳ ንኣብይ ኣሕመድ። አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው ፈረንጆች ሞደስ ኦፕራንዳ የሚሉት አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት ሰብስታንስ የለው። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከንድ ብለህ የት ነው የተማርከው ብለህ ብጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንተው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀየሩ ለአብይ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት ፒኤችዲ እንደደረስክ መድስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። እዚ ዶክተር ዝብል ማዕረብ ወይ ከዓ እቲ ሒዝዎ ዘሎ ብትምህርቲ ይኮነን ሒዝዎ ወረቐት ኣርእየና ኢልካዮን ከርእካ ይክእልኒ ዝብል ስለምንታይ ጌታቸው ረዳ ኣብ ዩኒቨርሲቲ ኣዲስ ኣበባ ይተማሂሩ ንደገ ክኢሉ እውን ተማሂሩ ነይሩ ማለት እዩ። በቲ ዩኒቨርሲቲ ዝሓለፈ ሰብ እዩ ጌታቸው ረዳ። ስለዚ ወረቐት ኣርእየና ኢልካን ኣብይ ኣሕመድስ ወረቐት ዘይብሉ እዩ ብሽሙ ካበይ ከም ዝረከቦት ናይ ዶክተር እዩ ዝብል ትኽክል ሓቂ ማደናገር ዋና ሞደስ ኦፕራንዳዊ ነው። የማስተዳደር ዘይቤ ሆነ። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ አላማችን ይሄን አልነበረም ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነ ይችላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድር ሓሳዊ ብጣዕሚ ሓደ ወስላት እንታይ ዝብል ነበ ጌታቸው ረዳ ኣነ እቲ ናይ ፋኖ ከምኻ እቲ ናይ ኤርትራ ዳ ካብ ዓቕመይ ንላዕሊ ኮይኑ ንዳ እምበር ንዓኻትኩም ንክወርር ወይ ከዓ ንዓኻትኩም ንሃርብስ መደብ ኣይነበረናን እዩ ዝብለና ነይሩ እዩ ዝብለሎ እቲ ናይ ሴኔተር ወይ ከዓ እቶም ናይ ኣሜሪካ ኮይኖም ዝረክብዎ ዝነበሩ በዓል ጌታቸው ረዳ ከምኻ ንበዓል ደብረፅዮን ራቸው ይጠፋል። ግራ ነው ይገባ እንደ ማልቀስም ይቃጠዋል። እንደዚህ አይነት ችግር እንደዚህ አይነት ነገር ይፈጥራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤ ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ ከምዚ ክሰምዖ ፀንሕና ማለት አብይ አሕመድ ማለት ብምድንጋር ዝነብር ሰብ እዩ ብትክክል እዩ ዝገልፆ ብምድንጋር ዝነብር ሰብ እዩ። ከምኡ እውን ሰራዊት ሻዕቢያ እቶም ወታደራት ኣረግቶት እዮም። እዚ ከይበለይ ዝነግረና ወይ ከዓ ዝሕስወና ነይሩ ዘታለና ነይሩ እዩ ዝብለሉ ከውከት ከግርግር ነፃ ሆኖ ካሰበ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። እሱ አይደለም
አብይ ራስ እዚህ ጦርነት ውስጥ በሳምንት ጨርሳለሁ በ72 ሰዓት ይዛለሁ ይሄ ሁሉ ይየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለ ተብሎ ሚሳኤሎች እየተኮሰ መንደሮች እያፈረሰ መጣ። ቀደም እንዳልኩ ነው ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። ሰይተኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል። 22ኛ ክፍለ ጦር በከፊል እንደዛ ካልነው ስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። ሰው የመጀመሪያው አንድ ወር ከስድስት ቀን ነው የሚባለው። ከዛ ያካሄድ ለውጥ ያረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። ሶሬስ ብርሃኑ ጁላ እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ ሚስፕሌስድ ክብር ነው በጣም የሚያሳስበኝ የሚያስደነግጠኝ። ስንት ሰው ሸውዶ ኖሯል፣ ስንት ሰው አምታርተዋል። ጋንታ ነው ትንሹ ኃይልስ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ኦኬ ብዛዕባ ነታ ንኢትዮጵያ ንምድሓን ማለት እዩ እዛ ሕጂ ስልጣን ኮፊልዋ ዘሎ ኣራት ኪሎ መንበር ንኽትህሉ ዓብ ታራ ዝተፃወተ ሓይልታት ምክልኻል ኤርትራ እዩ። ከምቲ ሕጂ እውን ደጊምና ደጋጊምና ንብሎ መንጀሪኖ ማለት እዩ ኣብ ናይ ካድራት ኣኼባ ንዓና ዝሕዘና ሓይሊ ነበረን ካብ መቐለ ተበጊስና ወልድያ ኮምቦልሻ ኣፍ ደገ ኣዲስ ኣበባ ክንበፅሕ ከለና ንዓና ሓደ ሓይሊ እዩ ንዓና ንደገ ንድሕሪት መሊስና ናብ ትግራይ ተዘይኮነ ምስተቋፃፀርናያ ነርና። ሕጂ ግን ወለ ሓደ ዓቕሚ ኣለና ክንገብር ንኽእል ኢና ኢላ ንካድራት ነጊራቶም ማለት እዩ። እዚ ከዓ ኣብዚ ሓለፉ እዋን ሓደ ሓውና ተጋዳላይ ማለት እዩ ካብ ኤርትራ ዝተዛረቦ ዘረባ ንድሕርዳ ሰሚዕናያ ኮይና እሱዩ ዝሕመም ዘሎ እሱዩ ዝሕመም ዘሎ ሰብ ጀብጀብ እኳያ በሊዓ ሰብ ብሰበ ኤርትራዊ ሰብ በሊዓ ነዚ ውሒጣ ዝመፀት ናፅነት ማንም ሰብ ብሂቡ ናይ ወስዳን እዩ። ድሓር ባሕሪ ክትብል ከለካ ኣይወለድኩን እሞ ሓደ ውላድካ ክሰርቆ የ ማለት ኮይ ብካል ዘራርባ ዝርድኦም ተኮይኑ ብስሬና ዝረኸብናያ መሊስና ብልኡላዊ ሕጋዊ ባይታ ዘልበስናያ ሃገር ናፅነት ማንም ሰብ መንዚዑ ባሕሪ ስለ ዘይብለይ ባሕሪ ኮኑን 44 ሃገራት ኣለ ኣብ ዓለም ባሕሪ ዘይብለን 16 ካብአን ኣብ ኣፍሪቃ ይርከባ። ናይ መን ባሕሪ ምንጢለን ክወስዳ ተረዳዲኡ ሕጊ ናይቲ ሃገር ኣኽቢሩ ክጥቀም ዝኽእሎ እውን የለን። ቅድሚ ሕጂ እውን ተጠቂሞም ኮዮም ብፅጋቦም ሸብዳዕዳዕናቶም ግን ቲሮ ተዋሂቦም ወፂኦም። ስለዚ ባሕሪ ቅድሚ ሕጂ እውን መንግስቲ ኤርትራ ኮ ልቦና ዕብዩ እኮ ዝኣክል ባይታ ከፊቱ ሂብዎም እኮ ተጠቕሚልዎም እኮ ብሓይልኻ ለይትን ቀትርን ብባሕሪ ክተንባሃቁ ግን እዚ ሕጂ ዘሎ ኣምሰሉ ከም ነፋሒቶ ኣብዘ ዝቐረቦ ምስሊ ዝሕዝ ሓደ ተልመደን ፕራይም ሚኒስተር ዝበሃል መፂዎም ዘሎ እቲ ዝገርም ባይቶ ኣኪቡ ባይቶ ኢትዮጵያ እንታ ኮይና ና ባሕሪ ንምባል ንሓፍር ባሕሪ ዘይንብል ንምንታይ እታ ስም ባሕሪ ምድላይ ሲ እዚ ብኢትዮጵያ ልዕሊ 100 ሚልዮን ስብ ዘይ ባሕሪ ክነብር ኣይክእልን እዩ ካብዚ ሕቶ እዚ ንባይቶ ዝኣክል ኣኪቡ ዝሓትት ሓይሊ ባሕርና እቲ ኳዕናን ሓይሊ ባሕርና ልዕሊ 30 ምዕቡላት ዘመናውያን መራኽብ ዝዓጠቐ ኣበይ ከይዱ እንተዝብሎ ነይሩ ነቲ ባይቶ መምሓረሉ ነይሩ ከም ሕቶ ኣበይ ተዋሒጡ ተዝብል ንሶም ነገርዎ ነይሮም። ናይ 35 ተመክሮ ዝነበሮ ሓይሊ 35 ዓመት ተመክሮ ዝነበሮ ኳዕናን ኣብ ፀሊም ኣፍሪቃ ተባሂሉ ዝስመ ዝነበረ ባሕርና ዝወሓጦ ማለት እዩ። ስለዚ ምናልባት እንታይ መሲልዎ ኸው ንኽእል ከምዚ ጁንታ ክትውሕጠ ኢላ ምስ ሃነፍነፍ ምስ በለት ኣብዚ ዝሓለፈ ቀረባ ወራራ ናይ መንጀሪኖ ዘረባ መፅያዶ ጁንታ ክውሕጦ ምስ ቀረበ ማለት እዩ ክበልዖ ምስ ቀረበ ንኢማራት ዓረብ ሳንጡ ጠርኒፉ ንክሃድም እንዳተዳለወ ናብ ኤርትራ ከይዱ ናብ ዓዳ ከሎ ማለት እዩ ኣድሕነኒ ኤምባሲታት ዝክሮ ይኹም ሽዑ ዜጋታትን ካብቲ ኣዲስ ኣበባ ከይንቀሳቀሱ ከምኡውን እንድሕርዳ ክኢሎም ናብቲ ጎረቤት ሃገር ንበዓል ኬንያ
ዩጋንዳ ወይ ከዓ ንሃገሮም ንክምለሱ ኣብ ውሽጢ 24 ሰዓት 72 ሰዓት ዝበሃልሉ ዝነበረ ግዜ ሕጂ ደጊሞ ኣኮዚ ክትውሕጠ ኢላ ምስ ሃነፍነፍ ምስ በለት ኣብዚ ዝሓለፈ ቀረባ ወራራት ግሩም ዝኾነ ሚሊታሪ ተኸዲኑ ሊፕስቲክ ተለኻኺቡ ካብ ኣዲስ ኣበባ ክቡል ኢሉ ከቲተ ኣለኹ ክብሎም ቀኒ እሱ ግን ናብ ጥቓ ዶሽካ ብሬን መስርዕ ብሬን ክሊፕ እዩ ከልዕል ቀኒ ኮይኑ ባጎብየ ነቲ ጁንታ ውሕጥ ውሕጥ ኣቢሉ እሊ ምስ ኣበለሉ ግን ተመሊሱ ከምዚ መኸተ ዘካየደ ዓይነት ገይሩ ምናልባት ወደ 20 ታንክ ሽፌር ሁሉ ይዘን ሄደን የኤርትራ ህዝብ በጥሩ ሁኔታ ተቀበለ ያለውን ሁሉ ይዞ በሬም ፍየልም ተሸክሞ ሴቱም እልልታ በእልልታ አንድ ታንክ ሹፌር አንገቱን ቀና አድርጎ ጀነራል አለ አቤት እውነት ከዚህ ህዝብ ጋር ነው እንዴ ልታዋጉን የነበረው አለ እርጎ ይዞ ወተት ይዞ ኤርትራ እልል እያለ ሲቀበለን ጠላት ያልነው ወዳጅ ወዳጅ ያልነው ጠላት ሆነ ተገላልጦሽ ግሪን ቢት ያለው ደብረጽዮን ዋ ተኸክል እዩ ዝምስክር ዘሎ ይሁዳ ኣብይ ኣሕመድ ግን ታሪካዊ ምሕርኒ እዩ ኩሉካ ተሰኒዱ ስለ ዘሎ እስኻ ብ ትዛረብሉ ግዜ ከዓ ከምዚ እናገበርና ነቲ ሓቂ ካብ ምዝርጋሕ ኣይንሓመቕኒ ኢና ነቲ ቃላትካ ክንጥቀመሉ ውን ኣይደልን ኢና ኣብይ ኣሕመድ ንጎረባብቲ ሃገራት የፈራርሓ ኣሎ ይፍክር ኣሎ ገለ ማለት ንዓኻ ክብሪ ምሃብ ንዓኻ በታ ኣርእስቲ ትሕብያ ዘለኹ ሳንጣኻ ጠቕሊልካ ንኢማራት ንክትከይድ ኣብ ዝወዳእኻሉ እዋንን ሰዓትን ህዝቢ ኤርትራን ሓይልታት ምክልኻል ኤርትራ ኣድሒንካ ናብ ኢማራት ንክትሃድም ሻዕብያ ከዓ ኣድሕነኒ ህወተይ ኢልካ ብርኪ ኣብ መሳናቕካ ዝወደግካ ክብሪ ከይትረክብ ከምቲ ስኻ ትገልፆ ዝነበርካ ምፍርራሕ ምውዕባዕ ንዓና ሓድሽ ኣይኮነ ንዓና ሓድሽ ኣይኮነ ስለዚ ቀፅልዎ ንስኻትኩም ናበይ ትኸዱ ኣለኹም እንድሕርዳ ኢልና ናብ ፀልማት ንሕና ከናበይ ንኸይድ ኣለና ናብ ባዕ ዝበለ ብርሃን ማለት እዩ እዚ ዝገልፃ ዘሎ ሕጂ ካብቲ ናይ ሰሜን እዚ ታንክታት ናብ ኤርትራ ኣትየን ሓይልታት ምክልኻል ኤርትራ ከምኡ ከዓ ህዝቢ ኤርትራ ፅቡቅ ከም ዝገበረሎም ብጣዕሚ ኣዝዩ ዝድነቕ ኣቀባብላ ማለት እዩ ድሓር ኩሉ ነገራት ነዳዲ መግቢ ክዳውንቲ ኩሉ እተኣሎ ዝበሃል ይዕጢቁ ማለት እዩ ሰዲድዎም እዚኣ ኮታ ወድ ሓደ ኢትዮጵያስ ፈሪሳ ይትፈልጥ ንዶ ከምዚ ኮይና ኣይትፈልጥ ንዶ እዛ ናይ ሓሶት ታሪክ ዝተሰንዐት ሃገር ማለት እዩ ዝተሰንዐት ናይ ታሪክ እኮ ናይ ሓሶት እያ ባ ካድ ወድ ሓደ የብላ ስለዚ እዚ ላይ ነው ምሰራ የተገላብጦሾን ኤርትራ ገብተን እዛ ከገባን ሁለት ነገር ነው የጠየቅነው ጥይትና ነዳጅ ብቻ ነው የጠየቅነው ቶሎ መንግስታችን መልስ ሰጠን ጥይትና ነዳጁ ተመለሰልን በሰባተኛው ቀን ሽራሮ የእኛን ካምፕ ተቆጣጠር ነው ኢትዮጵያን አንጥልም ብለው እጅግ ጥቂት ሀገራት ለማመን በሚያስቸግር ሁኔታ እንደ አንድ የኢትዮጵያ ክልል ሆነው በመከራ በችግር በጫና ከኛ ጋር መቆማቸው ብቻ ሳይሆን ያላቸውን ያካፈሉ ጓዳችንን ያበሱ የባቋችንን መጉደል አይተው የሞሉ ጥቂትም ቢሆኑ አስደማሚ ወዳጆች እንዳሉን ያየንበት ጊዜ ስለሆነ ለነሱ ኢትዮጵያ ታሪክ የምትሰራ ታሪክ የማትረሳ ሀገር ስለሆነች ብድራታችሁን የምትከፍል መሆኑንና ታላቅ ምስጋና ያላትን እንዳላት ገጽላችሁ ወዳለሁ አንተ የተከበርክ ለህይወት ያ ሰምዖለሁ ማለት እዩ ሓይልታት መከላኸሊ ኤርትራ ህዝቢ ኤርትራ መድሕን ከም ዝኾነ ማለት እዩ ዋላተን ኣለዋ ዝበሃላ ሃገራት ዋላት ናይ ውሽጢ ህዝቢ ክጠልመኒ ከሎ ግን ዘይጠለሙኒ ኢሉ በዓል መስኪሪ እንታይ ዳ ኦኬ
እዚ ትሪዎ ዘለኹም ገምጋም ኣብቲ ናይ ፌደራል ሰራዊት ከምኡ ከዓ ናይ ክልል ኣምሓራ ናይ ሓይልታት ምክልኻል ኤርትራ ተዘይኮይኑ እቲ ናይ ፋኖ ተዘይኮይኑ ንሽፍታ ስርዓት ሕወሓት ዳርጋ እቲ ናይ ፌደራል ሰራዊት ከምዚ ትሪዎ ዘለኹም ታንኪ ገዲፉ ዝሃድም ዝነበረ እዩ። ታንኪ ገዲፉ ይሃድም፣ ዶሽካ ገዲፉ ይሃድም፣ ኩሉ እቲ ኣሎ ዝበሃል ከበድቲ ብረት እንዳ ገዲፉ እንዳሃደመይ ማለት እዩ። ወያነስ ንዚኣቶምስ ዋላ ብሓንቲ መዓልትስ ከምቲ ዝረኣኹሞ እዩ ዳርጋ ኣብ ደገ ኣዲስ ኣበባ እዮም በፂሖም ነይሮም ማለት እዩ እንጂ ኣብዚ ገምጋም እንድሕር ዳርእናየ ንዚ እቲ ሰራዊት ናይ ኢትዮጵያ ኢንክምክሓሉ ዝፀንሐ ኃይል ይበትናል። ትሽቃ ሲተኮስ ከታንክ ትወርዳላችሁ፣ መድፍ ሞርተር ሲተኮስ ትወርዳላችሁ፣ ትሻሻላችሁ፣ ማሽላ ውስጥ ታንክ ጥላችሁ ማሽላ ውስጥ የገባችሁ ብለን ነቅሰን የገመገምናቸው። በግራ በኩል አንድ ሻምበል ወይም አንድ ጋንታ የምትሆን ዩኒት ልኮ እሷ በቶክስ ቦታውን እንድትይዝ ሌላ ኃይል እንዲወጣ አድርጎ ጠላት ማንኛውም ቁሳቁሱን ይዞ ሄዷል። ጠላት የቱ ጋር ያለ ስል የእኛ ሰውም ትልቁም እግረኛውም ሁሉ ተኩሰል። ግን ጠላት በወቅቱ አልነበረም። ደጀኔ የሞተበት ቦታ ማለት ነው። ጠላት ያጠቃበት አካባቢ በሙሉ የወገን መሳሪያ በጠላት እጅ እንደወደቀ ይታወቃል። ይሄ ደግሞ ወቅቱ የፈጠረው ጉዳይ ቦታ ሲዘናቸው በግራ በኩል ኋላ ላይ ጭራሽ እነሱማ ታንኩን ትተው እኮ ነው የተመለሱት። ታንኩን ትቶ የተመለሱ ነበሩ። እዛ ትተው እኮ የተመለሱ እግረኛ ሲፈርሳ ተራራ ላይ 25ኛ ወጥታ ጥይት ጨርሳ ፈርሳ መታለች። ደግሞ ተራራ ላይ ትልቅ ተራ በግራ በኩል የነበሩ በማይረባ ምክንያት ታንክ ማቆም አለ። ሁለተኛ ምድብተኛም የመደናገጦችና የመፍራት ሁኔታ ተፈጥሯል። እንደ ታንከኛ ትልቁን ድክመት ብለን የገመገብ ነው። ከማሽላ ውስጥ ያወጠረችው ሰዎች አሉ። ታንክ ይዞ ወደኋላ የተመለሰም ነበር። አንድ ሺ ያ ከውስጥ ማሽላ ከውስጥ ዝተፈላለዩ በዓትታት ታንክ ገዲፎም ካብኡ ዘውፃናዮም ነሮም ዝሃዶም እዩ ዝብል ኣብቲ ኩነታት ከሎ እዩ። ገጦችና የመፍራት ሁኔታ ተፈጥሯል። እንደ ታንከኛ ትልቁን ድክመት ብለን የገመገብ ነው። ከማሽላ ውስጥ ያወጠረች ሰዎች አሉ። ታንክ ይዞ ወደኋላ የተመለሰም ነበር። አንድ ሽፌር ታንክ ይዞ ወደኋላ ሲመለስ ሩጭ ጀር አስቁሜ እንደገና አዙረ ያስመለስ ነው። ኦኬ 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 ኦኬ። ከምዚ ክሰምዖ ፅናሑ ማለት ፀብፃም ነይሩ። ብርሃን ጁላኸ ኣብዚ ኩነታት ዝነበረ እንታይ ተራኢድ ነይርዎ? ወይ ኣብቲ ኩነታትስ ብሓቂ ድዩ ዝመርሕ ነይሩ? ብሓቂ ድዩ ነቲ ኩነታት ፅቡቅ ገይሩ ዝከታተሎ ነይሩ? እንድሕር ዳኢልና ሓንቲ ንእሽተይ ኣብነት ክህበኩም እየ። ንዓ ብምስማዕ ጥራሕ ማዕረክ ንደይ እቲ ሰራዊት ናይ ፌደራል ኣብቲ ዝነበረ ኩነታት ከምዘይነበረ ማለት እዩ ከምዘይነበረ ብርሃን ጁላ ስምዕዎ። በዚህ መሰረት ሰራዊታችን ማጥቃት ከጀመረ ጊዜ ጀምሮ በምዕራብ ግንባር አድጎሹ ላይ ነው። ማን ነው ትሪወለኹም? ኣብቲ ኩነታት እቲ ኣይነበረን። እንታይ ደኣ ስኢሉ ጫቱ ይዝቑሑም ነይሩ ጫቱ ይዝቑሑም ነይሩ። ስለምንታይ ንሓይልታት ምክልኻል ኤርትራ ከምኡ ከዓ ነቲ ናይ ፋኖ ሰኸም እዮም ኮይኖሞ ነይሮም ሰኸም እዮም ኮይኖሞ ነይሮም ያድላ ተኣለ እዩ ተባሂሎም ስኢልኩም ጥራዕ ጫትኩም ቋሓሙ ስኢልኩም ጥራዕ ጫትኩም ቋሓሙ ኣዛዚ ናይ ሓይልታት ምክልኻል ናይ ኢትዮጵያ ተባሂሉ ኣዛዚ ሰራዊት ናይ ኢትዮጵያ ተባሂሉ እቲ ዝለዓለ በዓል ስልጣን እቲ ዝነበረ ኩነታት ክፈልጦ ዘይክእል ትሪእዎ ኣለኹም እንታይ እዩ ዝበሃል ሞ ብሎሉ። በዚህ መሰረት ሰራዊታችን ማጥቃት ከጀመረ ጊዜ ጀምሮ በምዕራብ ግንባር አድጎሹ ላይ ነው። ማን ነው አንተ የመጀመሪያ ቦታ ዳንሻ፣ ከዳንሻ ነው ማጥቃት የጀመርነው። ዳንሻ ላይ የመጀመሪያ ማጥቃት አድርገው አይፈልጦኒ አይፈልጦኒ አድገሹን ዳንሻን ክፈለ ይከኣለን ማለት እዩ። እዚ እቲ ጀነራል እቲ ሕጂ ኣብቲ መጀመርታ ክገልፆ ፀኒሐ ኣብይ ኣሕመድ ንሕና በቃ ሓያል ሰራዊት እዩ ዘለና ሓያል ከምዚ ዘለና ክንከላኸል ኣይኮናን
دلیات لحن قبرو اللو نخل عاد سفيتا قبرا مرسغن هب دابلا خفكر مالت ريهم ولهم ازيخا اوكو بدمر نايزو خلو بيديتات كريهكم نصنعاقو ازي تناي سراوت ناي توبيا زبهان مالتيو ريتكم من حساباتكم من اب كومنت هنات تصحفو بزقاتامي نود باشاشا ازانا يبرهانو جولا قابيزة كفليكا فندك استنتس ايتراو نتكور من نتاين رسع سسنناي سمياكو تعلقو بلن بارغونو مياكوت تعدس ورده اندزينو بليلا يسرا زرفنو يمتاو አሁን የሰራዊት አዛዥ ነው የተባለው በኢትዮጵያ ኤርትራ ጦርነት እኔ ቡሬ ነኝ ነበርኩት ቡሬ ለኔ የተሰጠኝ ግዳጅ ከኔ ፊት ለፊት ያለው የኤርትራ ሰራዊት ክፍለ ጦሮች 8 ነበሩ 2525ኛን ጨምሮ ማለት ነው ለኔ የተሰጠኝ ግዳጅ በዛ በኩል ማጥቃት ስለማንችል ይሄን 8 ክፍለ ጦር ለ3 ቀን ማቆየት ነው እኔ ያስኩት ደግሞ አንድ ክፍለ ጦርና አንድ ብርጌድ ነው እዛ 8 ክፍለ ጦር ነው ያለው ልባርክ አሁን እንግዲህ ይመስለኛል እንደ ያኔ እንደምናየው የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አሳሰብ ይዞ ሊሆን ይችላል ያን ሰራዊት 3 ቀን አስቆይቻለሁ ነው ከዛ በኋላ በዛ በኩል ውጊያ አልተደረገምና እሱ በአዛዥነት መጣ በአዛዥነት ከዘራ ያ እንዲ ያሽከረከረ መጣና ጦርነት ጀመረ ተጨፈጨፈ አንድም ቦታ ፈቀቅ ማድረግ አልቻለም አንድ ክፍለ ጦር ያመጣል ያስገባል ይጨፈጨፋል ሌላ ክፍለ ጦር ያመጣል ያስገባል ይጨፈጨፋል እሱ በኔ ላይ ነው መጣለ ባርገኔ አዛዥ አለ እና እኔ ለምን አዛዥ አለኩም የሚል ኮምፕሌን ለማቅረብ አይደለም ምክንያቱም በዛ በኩል ጦርነትም አያስፈልግም ለምንድን ነው ምንዋጋ ሊገባኝ አልቻለም እሱ አዛዥ ነው እንዲዋጋ መጥቷል ተጨፋጨፈን ከዛ በኋላ ሰላም ማስከበር ገባ የኛና የኤርትራኖች ሬሳችንን ሳናነሳ ነው የወጣ ነው አንደኛ ይሄ ነው ሁለተኛ ከዚህ በፊት አይጋም የሚባል ውጊያ ነበር ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻርቃን በ አይጋውም ደሞ በዚህ በዛላምበሳ በኩል የሃያኛ ክፍለ ጦር አዛዥ አሁን የአርሚ አራት አዛዥ ተክላ ያሸብር የሚባል ወይም ወዳ ያሸብር የሚባል ሰው ነው እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትእዛት ሰጥቶ በአይጋ በኩል እንዲገባ ተደረገ እንደ ቄራ ከፍቱ ነው የገባ ነው ታንኩን ለገበያ እንደሚሄድ በጎች ነው የነዳው ከባድም ከተያዘ በኋላ ጻርቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ ቄራ ገባን ተጨፈጨፈና ተመለሰኛ ሰራዊት ከዛ በኋላ ይሄ ተክላ ያሸብር የሚባለው ከሳሽ ጻርቃን ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ ከሳሽ ጻርቃን ተከሳሽ ተክላ ያሸብር የሞት ፍርድ እንዲፈረድበት ነው የተባለው የሞት ፍርድ እንዳይፈረድበት የተቋቋመው የፍርድ ቤት ወታደራዊ ቀዳሚ ፍርድ ቤት አድኖታል አሁን ወጡ ናቸው ያዋጉ ያሉት የዚህን የማዋጋት ብቃታቸው ያን አይተናል አሁን ደግሞ ከአገር ጋር ሁለት ቀን የሰለጠነ ወታደር ይዞ ከኢትዮጵያ አገር ጋር ተዋክቶ ደጋፍ ተሙይ ዘውዲ ደግን ዝርከገብ እግዚአብሔር ሳባ ለኩሉ ይመማ ለዛ ዘውዲ ዚአ ትንኪያ ወይዴ